ሰም በዚህ ፓሌት የአይን ፓሌት ተጠቅሜ እንዴት አድርጌ እንደዚህ አይነት ነገር ወይም እንደዚህ አይነት የአይን ሜካፕ እንደሰራ አሳያችኋለሁ። ደህና መጣችሁ ወደ smerbeauty ዩቲዩብ ቻናል። ይህንን ቪዲዮ እየተጫወትኩኝ ያወራው ነበረ፣ ግን በአጋጣሚ ማይክሮፎኑ ዘጋ ማለት ነው። ሶሪ። እንኳን ደህና መጣችሁ ለማለት የፈለኩት በዚህ ጋር ያለው አይኔ ተሰርቷል። በአንዱ በኩል እንዴት እንደምሰራ አሳያችኋለሁ። በዚህ ፓሌት የአይን ፓሌት ተጠቅሜ እንዴት አድርጌ እንደዚህ አይነት ነገር ወይም እንደዚህ አይነት የአይን ሜካፕ እንደሰራ አሳያችኋለሁ። ነው ለሁሉ ጊዜ አይሆንም፣ ግን ያ ዝግጅት ካላችሁ የሆነ ፕሮግራም ምናምን ትሄዱበት ካላችሁ ኦፍ ኮርስ ላይክ ፈካላችሁ መሄድ ያለባችሁ። ምክንያቱም ኤኒዌይስ መለፍለፍ የለተው እንዴት ይህንን ሜካፕ እንዳመጣሁ ላሳያችሁ። እንደምታዩት በዚህ ጋር ያለው አሁን ሰርቻለሁ። እዚህ ጋር ያለው እንዴት እንደምሰራ አሳያችኋለሁ። ኮንሲለር ወስዳለሁ። ኮንሲለርን ከወሰድኩኝ በኋላ ቢዩቲ ብለንደር በመውሰድ በቦታው እንትን አድርገዋለሁ፣ ብለንድ አድርገዋለሁ ማለት ነው። በዛው ቦታ ናቹራል የሆነ እንትን ሰጠኝ ማለት ነው። እዚህ አይነት መውሰጃ ውስጥና በቀጥታ ከዚህ ፓሌት ይህንን ወስዳለሁ። ይሄ በጣም የደመቀ ከለር ነው እና በጣም ብዙ ፒግመንት አለው። ዋው! በመጨረሻው ላይ በደንብ አድርጌ አደርጋለሁ ማለት ነው። ማይጋድ ምን እንደማደርግ አይታይ፣ ግን በዚህ ያላቀው እናንተ ይታያችኋል። ሐምራዊ ከለር እንወስዳለን። ሐምራዊ ከለር እንወስዳለን። ሐምራዊ ማለት ፐርፕል ነው ጋይስ፣ ካላወቃችሁ እኔም ዛሬ ነው ያወቅሁት። በደንብ እንወስዳለን ማለት ነው። አፕላይ ካደረግን በኋላ በዚህ ብቻ ትንሽ ቀለሙን ቀንስና እዚህ ጋርና እዚህ ጋር ደግሞ እናዳርሳለን ማለት ነው። ትንሽ የራስ የሆነ ውህደት እንዲኖረው ማለት ነው በትንሹ። በአብዛኛው ጊዜ ነው የምጠቀመው ቴክኒክ በዚህ ብሩሽ ብዙ ከዚህኛው ከለር ከወሰድኩኝ መጀመሪያ መሀከሉ ላይ ከለሩ በጣም ገኖ እንዲታይበት የምፈልገው ቦታ ላይ ጀምራለሁ። ከዛ በኋላ በደንብ ከለሩ እዚህ ላይ ከተቀመጠ በኋላ ብሩሽ ላይ የሚቀር ትንሽ ከለር አለ ወይም የአይ ፓሌቱ ትንሽ ይቀራል ብሩሹ ላይ ማለት ነው። እሱን መጣል የለም። ቢዝነስ ኦር ኢኮኖሚ ሴቭ ማድረግ አለብን። እሱ ብዙ ከለሩ ስለለቀቀ እዚህ ጋር በምናረግበት ጊዜ መካከለኛ ይሆናል። እዚህ ጋር ያለውና እዚህ ጋር ያለው አንድ አይደለም። ስማርት መሆን አለብን ማለት ነው። እሱን እንደ መካከለኛ ከለር እጠቀመዋለሁ ማለት ነው። ደንብ አድርጌ እንደሱ ከተጠቀምኩት በኋላ ደንብ አድርጌ አዳርሳለሁ ማለት ነው። ምክንያቱም እዚህ ጋር ትንሽ ስለምፈልግ
ኮርስ ከሱ በኋላ ቀጥታ የማረጋው ነገር እዚህ ጋር ያለውን አዋህዳለሁ ማለት ነው። ቀስ ብዬ በእንደዚህ አይነት ብሩሽ ማለት ነው። ጫፉ ትንሽ ሞለል ያለ ምክንያቱ ለምንድነው? ይሄ ጫፉ ትንሽ ሞለል ያለ ግማሽ ከለር ያለው በአንድ በኩል ከለር የሌለው እንደዚህ አድርገን አንድ ወደ ውጭ አንድ ወደ ውስጥ አንድ ወደ ውጭ አንድ ወደ ውስጥ ስናረጋው በደንብ ያዋህድልናል ማለት ነው። ማለትም የቱ ጋር እንደተጀመረ እና የቱ ጋር እንደሚያልቅ አይታወቅም። እሱ ያ በጣም ኢምፖርታንት ነው ሜካፕ ስንሰራ ማለት ነው። ከዚህ በኋላ የሚቀጥለው ከለር የሚሆነው አብዛኞቻችሁ ላታውቁ ትችላላችሁ። የአይን ሜካፕ በሚሰራበት ጊዜ ቢያንስ 3 ከለር ያስፈልጋል። አንደኛው ከዚህ ከጫፍ ጋር የሚሆን ነው። ሁለተኛው መሀከል ላይ የሚሆን ነው። ሶስተኛው ደግሞ እዚህ በአይናችን ውስጥ የሚሆን ነው። ግዴታ መስመር በመስመር መታየት የለባቸውም። ከአንዱ ከለር ወደ አንዱ ከለር እንዴት እንደሚያልፍና እንዴት እንደሚሄድ እርስ በርሳቸው መዋሃድ አለባቸው። እርስ በርሳቸው እንዲዋሃዱ ደግሞ የምንመርጠው ከለር የሚሄድ መሆን አለበት። አንዱ ከአንዱ ጋር በጣም የማይገጫጭ የሚዋሃዱ ከለሮች መምረጥ አለብን ማለት ነው። በዚህ አጋጣሚ በጣም የመረጥነው አሁን ከለሩ በጣም ዲፕ የሆነ ፐርፕል የመረጥነው ማለት ነው። ሰው ጠቆር ያለ ነው ማለት ነው። ጠቆር ካለው ቀጥታ ወደ ነጣው ባንዴ አንሸጋገር። መሀከል ላይ በጠቆር ባለውና በነጣው መካከል ቢሆን ሁለቱን የሚያዋህድ ከለር ያስፈልገናል። ወይ መውሰድ እንችላለን፣ ምክንያቱም መካከል ከለሮች ናቸው እነዚህ። አይ ሆፕ ላይክ ይታያቸዋል። ይሄ ማለት ነው ይሄ ወይ ይሄ የሚወስነው ከለር ይሄ ነው። ከዛ ይሄ ወይ ይሄ መካከለኛ ከለሮች ናቸው። እዚህ ጋር ያሉት በጣም የነጡ ናቸው። ወስዳለሁ መካከለኛ ከለር። ከዛ በጣም ወደ ፐርፕሉ ተጠግቼ አደርጋለሁ ማለት ነው። ኦጋና እንደምታዩት ይሄ ነጣ ያለ ነው። ከዛ ከጫፍ ጋር አደረኩት አዋህደዋለሁ ማለት ነው። ከፐርፕሉ ጋር ምንም አዋህደዋለሁ። በመካከል ያለውን ከለር ቀጥላለሁ ማለት ነው። መቼና መቼ እሺ ነበር እናዋህደዋለን ግብ በመስራት በትክክል። ከዛ ከውስጥ ያለውን ወይም ነጣ ያለውን የሚያበቃቀው ከለር ለማድረግ ምን ያስፈልገናል? በመጀመሪያ ዋናው ወሳኙ ነገር ኮንሲለር ያስፈልገናል። ለምን ካላችሁ በደንብ ጎልቶ ይወጣል። ፕላስቲክ ነጣ ያለ ነገር ከዓይናችን ውስጥ ጋር ሲደረግ በጣም ዓይናችንን ፏ ያደርገዋል፣ ወይም ደግሞ በደንብ አፍግቶ ያወጣዋል። ሶ ዛትስ ዋይ በጣም አስፈላጊ ነው። ሰው እንዲጋርቀዋል ስለዚህ በደንብ ወላይሶ ኮንሲለር ሳደርግ ከዚህ ከአይኑ ቅርጽ ከዚህኛው በላይ አላልፍም። በጣም በመጠንቀቅ ነው ማለት ነው። ግን ይሄ ህግ ነው ማለት አይደለም። ሁላችሁም እንደፈለጋችሁ ማለት ትችላላችሁ። ኢዝ ሞር ላይክ የኔ ስታይል ማለት ነው። ካውስ የኔ ስታይል ተብሰው ያላችሁ ማስተው ድምጽ ነው ትችላላችሁ። ሰው ግን ይሄ እኔ ቤት እንደማለቀው ነው። ሰው እኔ ይሄንን ነገር ማሳያችሁ እንደኔ ማድረግ ያለባችሁ ሰው ይሄን በጣቴ ብለንድ አድርገዋለሁ። እኔ ላይ ቢዩቲ ብለንደር መውሰድ እንችላለን፣ ግን እኔ በጣቴ እንዳለ ይሄንን ሰው በቦታው ሰው ባለበት እንትን አደርጋለሁ እንደሚባል ለዚህ አንካካት ሰው ባለበት ማለት ነው። ሳንዚያ አሪፍ የሆነ ተሰጠለኝ ማለት ነው። ከዚህ በኋላ በቀጥታ እንትን ከማለፊያ በፊት ነጭ የሆነ ፓውደር አደርግበታለሁ። ኮንሲለር እንትን እንዲል ማለት ነው፣ በቦታው እንዲረጋ። ይህ አስፈላጊ ነው ወይ ልትሉ ትችላላችሁ። ያው ለሌሎች ሰዎች ያስፈልግ ይችላል። የኔ ግን እንደዚህ ስለሚሸበሸብ ሞር ላይ ጥርት ብሎ እንዲወጣ ያደርግልኛል ማለት ነው። ከዚህ ጋር ማለት ነው በጣም አፌታ ከኔ በጣም ትልቅ ውጤት አለው። ከሱ በመቀጠል የማልፈው ወደዚህኛው ጎልደን ሆነ ማለት ነው። ወደዚህኛው ጎልደን ሆነ ማለት ነው።
ሰው የአይን ሜካፕ ጨርሻለሁ። አሁን ወደ ፊቴ እሄዳለሁ። ፊቴ ላሳምር ነው። ሰው ጋይስ በጣም አምሮብኛል። ሰው ፀጉሬን አስተካክያለሁ። አሪፍ ልብስ ለብሻለሁ። ለመሄድ ተዘጋጅቻለሁ። ቴንኪው ባይ። ቴንኪው ስለተከታተላችሁ።